ከፈተና ያውጣን ነው አደለም ጸሎት እንጸል ሁላችንም ከቤት ስንወጣ ነገር ግን ከፈተና ለመውጣት ጸልየንም ብንወጣ አንዳንዴ ፈተና ይኖርብናል ደግሞ ልናልፋቸው ማንችላቸው ፈተናዎች ይኖራሉ ሰው እንደ መሆናችን መጠን እንግዲህ የዚህ የታማኝነትን በፈተና እንዴት መልኩ ይገላል አንድ ሰው ሁሉም ሰው ነጻ ነው ማለት ነው ተይዞ ጥፋተኛ መሆን መባል አለበት ታዲያ በግንኙነት ውስጥ ጓደኛ ፍቅረኛ የተዳራገረ ሌላውም ሊሆን ይችላል እስቲ ታማኝ መሆኑ ላረጋግጥ ተብሎ የሚቀመጥ ፈተና ይህንን ነገር የሚጻረር ይሆናል ማለት ነው በተለይ ደግሞ በግንኙነት ውስጥ እኔ መታመን የምፈልግ ከሆነ ሌላውንም ሰው ማመን ያስፈልጋል የተለዩ ነገሮች እስከሌሉ ድረስ መተማመን በዚህ መልኩ ነው ሊገነባ የሚችለው እንጂ የሌሎችን ታማኝነትን ለማወቅ በሚል ፈተና በማስቀመጥ አይደለም ነው እንግዲህ ሁሉም ሰው የራሱ ድክመቶች አሉበት መሴ አኪለስ ሂል የምንለው የሆነ ሰው አንድ አይነት ድክመቱ ለሌላኛው ሰው ምንም ሊሆን ይችላል እንደውም አሁን በሶሻል ሚዲያ ላይ የሚለቀቁ ቪዲዮዎች አሉ ልጁ ቸኮሌት ይወዳል ስለዚህ ቸኮሌት የሚወድ ልጅ በጋሪው ላይ ይቀመጥና እዛው ጠረጴዛው ላይ ቸኩሌት ያስቀምጡለታል እንዳት ነካው መጣ ይባላል ያለች እና ያንን ቁጭ አድርገውለት ይሄዳሉ እነሱ እንግዲህ አሁን ምን አይነት ፈተና ነው ለልጁ ዛጋ የሚቀመጠው ማለት ነው እነሱ ለማረጋገጥ የሚፈልጉት የተለየ ነገር ሊሆን ይችላል ግን ደግሞ ያልጅን በድክመቱ ነው ማለት ነው የመጡበት እና ያንን ቢበለው ማን ነው ተጠያቂ እዛ በር ላይ አምጥተው ሰጥተውት ማለት ነው አጠገቡ አድርገውት ለመብላት ይገፋፋል ቤተሰቡን ያያል እና እንዲህ አይነት ቪዲዮዎች በብዛት ይለቀቃሉ ያያቸዋል እነሱን ቸኮሌቱን ያያል ያነሳል ያገላብጣል ያያል ቁጭ ያደረገዋል እንደገና እሱ ይልሰዋል በቅ ሙሉ ለሙሉ እንኳን ባይበላው ይልሰው ና ቀምሶ ያስቀምጠዋል እና እንዲህ አይነት ፈተናዎችን በዋቂዎችም አለመስበጣም የልጄ ልጅ ነው የሮሜን ልጅ ነው የአራተኛው ልጅ ልጅ ናትና ቼኮሌት ስቲ ነው ወደቀባት በቃ ካካ ነው ጣዩ ተባለች ምክንያቱም መሬት ወድቋል ቼኮሌቱ እርጥበት ስላለው ብዙ ነገር ይዞ ይነሳል ከምንጣፉ ላይ እና ጣዩ በቃ ተባለች እሺ ያለች ና ይዛ ቅርጫት ውስጥ ልትጥለው ይዛው ሄደች ጎበዝ ቅርጫት ውስጥ ልጥል ነው ሄዳ ግን ከቤቱ ወጥታ ጥፍ ብላ በላቸው እና እኔ የሳኩት ሳቅ ሁለት ቅርጫት እንዴት የምትወደው ነገር ወድቆ እንዴት ቅርጫቱ ስአየስ አዘናግታ ሄዳ ልጣለው ቆሻሻ ውስጥ አለች አ ጎበዝ ቺ በጣም ጎበዝ ያው ተባለች ዞር አለች ና እንደማና የሰታት በላቸው እና ፍቅር በላሸው እንትን ጣልሽው አይ በላሁት ይሄ ደግሞ አሪፍ ነው ፈተናውን አየሽ ልጣዋለች ቀምሰዋለች ካፋ ወደቀ ለምን ጀርም አይደለም እንትና ይበላም አዎ አይነት አጋጣሚዎች አሉና እንዲህ በምን ወደው ነገር መፈተን ከባድ ነው ጥቂት ሰው ነው ሊያልፍ የሚችለው እና በብዛት አሁን የዚህ የስለላ ስራዎችም ሲሰሩ ብዙ ስራዎች ውጤታማ የሚሆኑት ሴቶች ሲገቡበት ነው ይባላል በጣም የታወቁ በታሪክም ስራቸው የሚዘከር ብዙ የሚተነተንላቸው ሴቶች አሉ የትም ቦታ ላይ ሄደው ያስፈጽማሉ በተለይ ወንዶች ከሆኑ በድክመታቸው ይገባሉ ስለዚህ በጣም የሚወደው እግር ከሆነ ቆንጆ እግር ያላት ሴት ተመርጣ ተልኮ ይሰጣታል ሰውየው ከዛ ስር መነሳት ሊያቅተው ይችላል ማለት ነው እንዲህ አይነት ሙከራዎች ተሰርተው ለግለሰብ አይደለም በሀገር አቀፍም ደረጃ ወይ ደግሞ ሁለት የተለያየ ፖለቲካ አመለካከት ላላቸው ሀገራትም ጭምር ውጤታማ የሆኑ ስራዎችን ለአንድኛ ወገን ማለት ነው ያ ሰው ይህ ነገር ፈተና ሆኖ እንደመጣበት ካላወቀ በቃ ይወድቃል ለሴት እኮ ስቲ ለወንዱ ይላክለታል በ የወንድ ልጅ ትልቁ ድክመት ሴት መሆኗን ሁሉም ከጥንት ጀምሮ ከሰው ፍጥረት ጀምሮ ይሄ ነገር አብሮት ነው የመጣው እና ኤልሲ አንድ አባባል አለኮ በአለም አቀፍ ደረጃ ልክ ፀሀይ በምስራቅ ወታ በምዕራብ ትጠልቃለች የሚሉትን ያህል የዓለም ካርታ የኪሊዮፓትራ አፍንጫ ቢጣመም ኖሮ አሁን ያለው የዓለም ካርታ ቅርጹን ይቀይር ነበረ ለምን የሮማ ንጉሳውያን የሮማ ኤምፓየር አንድ ገዢ በመጣ ቁጥር ግብፅን አልፎ መምጣት እያቅተዋል እዛው ድረስ ትሄድና በፍቅሯ ታማልለዋለች ስለዚህ ምን ይሆና እንዲሁም ቄሳርኮ ወደ መጨረሻ ላይ እነኝን ያንበረከከች ማናት ብሎ ሊያስገብር ግዛቱን ሊያሰፋ ሲሄድ በእሷ ውበት ተጠልፎ ቀረ ገብቶሻል እንዲያውም ከታች ያሉት ተነስተው እንዲገሉት እሷንም በማመርዝ አስገብተው እንድትሞት አድርጓት እና ምንድን ነው በውበት መደራደሩን ያለ ነው ብዙ ብዙ የስለላ ስራዎች አሁን ዳር ነው እኮ እግር ይወዳል ከተባለ ጸጉር ይወዳል ከተባለ ወይም ደግሞ አይን ይወዳል ከተባለ እንግዲህ ወንዶች የሚወዱት የሰውየው ሀሳብ ወይም ደግሞ የሚያርፍበት ነገር መጀመሪያ ይጠናል ልክ እንደ ብድር እኮ ነው ብድር ከመሰጠቱ በፊት የብድር ላይፍሽ ስርሽ የብድር አከፋፈል ስርዓትሽ ትክክለኛ ጤናማ መሆኑ እንደሚታየው ተጨማሪ ብድር ከማግኘትሽ በፊት እንደሚታየው ሰውዮ ምን አይነት ሴት ይወዳል ነው መጀመሪያ በቃ ትቀርባለች ያቺ ሴት በደንብ ትሬን ተደርጋ ሰልጥና በሚሊዮን የሚታጨቅ ፓውንድ ምክንያቱም ከዛ ጀርባ ያለውን ነገር ነ እነሱ የሚፈልጉትና የማንም ብዙዎች የሚወድቁት ከኪሊዮፓትራ ጀምሮ በዛ ነው ብዬ ነው እውነት ነው የዚህ አሁን የስለላ ስራዎች ሲሰሩ ይታወቃል አሁን ይሄ በተለያየ መንገድ ተጠልፎ ሊወድቅ እንደሚችል ያውቃል ይጠነቀቃል ግን የሰለላ ሂደቶቹ በጣም ረቂቅ ስለሆኑ በማያስበው ገመድ ነው ተጠልፎ የሚወድቀው ሴት ይሸሻል ሴት ይጠላል አያይም ወይ ብዙ ነገር አድርጎ ብዙ አመት ኖሮ ሊሆን ይችላል አንድ ቀን ግን በሆነ ድክመቱ ይሄ ሰው እየተጠልፎ ይወድቃል ብዙ ሚስጥሮች ይወጣሉ ወይ ይገደላልም እዛው ቦታ ላይ እንደ አንዱን የስለላ ነገር ላጫውትሽ በጣም ስግራ እንትስ ይርመኛል ይሁልሽ ይሄ ጥብቅ ሳይንቲስት በአንድ ሀገር የሚፈለግ ነው ያንን ሰውዬ ማግኘት ይፈልጋሉ ማጥፋት እና ምን ያደረጉት መሰለሽ እሱ ጠዋት ሁለት ሰዓት ላይ ነው መጥቶ መኪና ይዞት ይሄዳል ልክ እሱ ከመምጣቱ በፊት ግን እጅግ ውብ ሴት ትመጣና የድርጅት ሰርቪስ የሚመስል መኪና መጥቶ ይቆምላታል ይዟት ይሄዳል ልብ በይ ነገም መጥቶ ይቆማል ይዟት ይሄዳል ሮብም ይመጣል አንድ ቀን ሐሙስ ግን ያ መኪና እርሊ አለፈ ያ ሰርቪስ ቀድሞ አለፈ ሆን ተብሎ የተሰራ ነው ይሄ ሰውዬ ውብ ሴት ትመጣና ስትጠብቅ አይነጋገሩም ነበር ሰርቪስሽ ሄደ አለፈ ውዴት ነው ምትሄጆ በእኔ መኪና ሸኝሻለሁ ይላታል ውይ ትቆጫለች ሰርቪሱ ከሄደ ከድርጅቱ እንደምትጎዳ ይህን ስራ ልታጣ እንደምትችል በማሰዛዘን ስትነግረው አንድም በማዘን ሁለትም እቺን አማላይ ሴት ጋር አብሮ በመኪና ከኋላ ቆጭ ብለው ቢሄዱ እየተጫዋወቱ መሄዱን ፈለገና እስከ ድርጅትሽ አድርስሻለሁ አላት ምንም ድርጅት የላትም ሰርቪሱም እውነተኛ የድርጅት ሰርቪስ አይደለም ጎኑ ላይ ለጥፈው በኋላ የሚነቅሉት በኋላ አይ እዚህ ቦታ ድረስ ካደረስከኝ ከዛ በኋላ ሌላ ይመጣልኛ ላለችው በሱ መኪና ሄዱ የመጀመሪያ ግንኙነት ተመሠረተ ስልክ ተለዋወጡ ማታ ካንድል ዲነር ሊበሉ አንድ ወር ቀጠሮ ያዙ ይሄ ሴ ወዴት እንደሄደ የምትፈልገውን ነገር አገኘች በቃ አሁን ትእዛዙን ትቀበላለች ከዛ በኋላ ይሄንን ጥያቄ በእንደዚህ አይነት ነገር አንሺ እየተባለ ይሄዳል ማለት ነው እንግዲህ የዚህ ሰዎችን መፈተን እስከ ምን ድረስ ሊሄድ ይችላል የሚለው አንዳንዴ ከፈተናው ራሳቸውን አቅበው የተቀመጡ ሰዎችን ፈተናውን እዛው ደጃፋቸው ድረስ አይናቸው ስር የመውሰድ አይነት ዝንባሌ ነው ለሰዎች ሆን ተብሎ ፈተናዎችን ማበጀት ትክክል ነው ትክክል አይደለም አድማጮች ሀሳብ ይስጡበት እስቲ ባሌ ታማኝ ነው ወይ ሚስቴ ታማኝ ወይ የሚለውን ነገር ለማየት የሆነ ሰው ልኮ እንዲፈተን ወይ እንድትፈተን ማድረግ ማለት ነው ለሪዞርቱ የማቀርበው ነገር ይሄ ነው መሴ እንዲህ አይነት ስራዎችን የሚሰሩ ሰዎች አሉ የተደራጁ ማለት ነው የሆነ አይነት የምንፈትንልሽ ሰው ካለ የምንፈትንልህ ካለች በእኛ ጣለው ይለሃል አንተ መክፈል ነው ይሄ በአራቱም የዓለማችን ሀገራት ላይ እንደ አንድ ቢዝነስ ማለት ነው ሰዎችን የሚያገናኙ ቅዱሳዊ የሆነ ስራን የሚሰሩ አፕሊኬሽኖች እንዳሉ ሁሉ እስቲ ደግሞ እንፈት ነው ተብሎ ለመጣል ነው አላማቸው እነዚህ ሰዎች የሚሰሩት ስራ ና በተለያዩ ሀገራት እንዲህ አይነት ልምዶች አሉ እነዚህ ሰዎች ምንድን ነው የሚያደርጉት ባሉት የመገናኛ ዘዴዎች መረቦችን ይዘረጋሉ ሰውየው በምንድን ነው የሚገኘው ዋትሳፕ ነው በቴክስት ነው በስልክ ነው ወይ ቢሮ በመሄድ ነው ምሳ የሚበላበት ቦታ ላይ ነው ሰውየው መረብ ይዘረጋበታል አያውቅም ስለዚህ ከቢሮ ቢያመልጥ ወይ ወጅምናዚየም ሲሄድ ይያዛል ማለት ነው እዛ ቦታ ላይ ባይሆን በስልክ ይያዛል ያሉትን የመረጃ መረቦችን ሁሉ ይጠቀማሉ በሜሴጅ ያጨናንቁታል ቴክስት ይልኩለታል ወይ ፎቶም ሊልኩለት ይችላሉ እንዲህ አይነት ነገሮች ማለት ነው ስራ ላይ ናቸው ማግኘት የሚችሉበትን እስከ መጨረሻ እንጥፍጣፌ ድረስ ይጠይ እንትን ይሄዳል ይሞክራሉ እነዚህ ሰዎች እንግዲህ ስንነሳ ከፈተና አውጣን ብለን ጸልየን ከቤት እንውጣ ብለናል አንዳንድ ፈተናዎችን ደግሞ ለማለፍ በጣም ከባድ ሊሆን ይችላል ለማንኛውም እነዚህ ሰዎች ይህን ሁሉ መረብ ይዘረጉና ሰውየውም በአንድም በሌላ መልኩ ያጠምዱታል መሴ ሴትያም ልትሆን ትችላለች ያ ሲሆን ለምሳሌ ሜሴጅ ልኮላት ልኮላት ወይ ደግሞ ለሱም ተልኮለት መጨረሻ ላይ ሀይ ማነሽ እንደዚህ የምትኝ ሊል ይችላል ከዛ እየተባለ ጫወታ እስቲ ሌላ ነገር ውስጥ ካልገባው ለምን በቴክስት አልጫወትም እያለ በቴክስት ያደርጋል ወይ ስልክ ይደዋወላል የሚያደርጋቸው እያንዳንዱ የቴክስትና የምንም አይነት ንግግሮች የጀመራቸው ያንዳንዱ ነገሮች እየተቀረጹ ይቀመጣሉ ስራ ኗ ይሄ በጣም የስራው ደግሞ ዋና አስፈላጊ ክፍል ነው ያንን ስክሪንሾት እያደረጉ ንግግሩን እየቀዱ ፎቶም ከሆነ ይሄንን ስራ ለሚያሰራቸው ደንበኛቸው ይልካሉ ስለዚህ ስራው እየቀጠለ ነው ማለት ነው የሚከፈላቸው ክፍያም ይቀጥላል ከአንድ ሺህ ዶላር ድረስ ይከፈላሉእነዚህ እነዚህ ሰዎች ማለት ነው እና የታማኝነትን የሚቆጣጠሩ ማለት ነው ሎያሊቲ ኢንስፔክተር ነው የሚባሉት የሰው ታማኝነት እስከምን ድረስ ነው የሚለውን ነገር ይቆጣጠራሉ ገቢያቸውም ቀላል አይደለም የሚገርመው ነገር ግን አሉ አሁን ጃፓን ውስጥ ሰሞኑን ማ ነው ብራዚል ውስጥ የዚህ የታማኝነትን እንቆጣጠራለን የሚሉ ይህንን ስራ የሚሰሩ ቢዝነሳችን በጣም እያደገ ነው አሉ ይህንን ጥያቄ የሚጠይቁ ሰዎች በጣም ብዙ ናቸው እንደ የ ሁኔታው የተለያየ የገንዘብ መጠን እናስከፍላለን አሉ የሚገርመው ታማኝ ነኝ ብሎ የሚወራረደውን ሰው በቃ እናሸንፈዋለን እንጥለዋለን አሉ ከአስሩ ሰዎች ስድስቱ ይወድቃሉ እና ይህንን ስራ እንሰራለን በዚህ ደግሞ እኛ ክፍያ እያገኘን ነው ብለውን ያወጡት አሁን እኛ በሁለት መልኩ ነው የምናየው ሰውየው ርቆ ወይ እሷም የራሷን ስራ እየሰራች ህይወቷን እፈልጓሉ በምትለው እየኖረች አጠገቧ መጥቶ እንዴት ነው ሰውን እኮ ከገደሉ አፋፍ ውስጥ አልገባም ብሎ ዳርዳሩን ዳሩን እየሄደ እያለ ወደ ውስጥ እንደ መግፋት ማለት ነው መግፋት ነው እና በእንዲህ አይነት ሂደት እነዚህ ሰዎች ገንዘብ እያገኙ ነው በመሀል ግን የሰዎች ኑሮ ደግሞ እየተቃወሰ ነው በተለይ ደግሞ አንዳንዶቹ ከአስሩ ስድስቱ ይወድቃሉ አራቱ የማያወድቁት ይህንን ነገር ሲያውቁ ጥል ውስጥ ነው ያ ግንኙነት አይቀጥልም ማለት ነው እንዲህ አይነት ፈተና አደቀነህብኝ ወይ ደግሞ እንዲህ አድርገህብኝ ተባብለው ግንኙነቱ አይቀጥልም ይሄ ሰውዬ ካወቀ ወደ ም ይመጣል ነገሩ ማለት ነው ለምሳሌ አላባማ ውስጥ ይህንን መተዳደሪያ ያደረገ ወጣት አለ እና በጣም ጸደይ ስራ ነው አለ ቁጭ ብዬ ፍለርት ነው ማረገው አለ ይነግረኛል ወንድየው እስቲ ች ልጅ ታማይናት አይደለችም የሚለውን ነገር ለጋብቻል ጠይቃት ነው ግን እስቲ በቀላሉ ትሸነፋለች አትሸነፍ የሚለው ቼክ አርግልኝ ይለዋል መቶ ይሄ ልጅ በየትም በባሌም በቦሌም ብሎ ቺ ልጅ እንድትናገር ያረጋታል ማለት ነው በወደ የማትፈልገው ነገር ይገፋታል በዚህ ብትከላከለው በሌላ በኩል እያደረገ በሳምንት እስከ ሁለት ሺህ ዶላር የማገኝበት ጊዜ አለ እና የፍቅረኛቸውን የሚስታቸውን ወይ የሚወዷትን ሴት ታማኝነት ለማረጋገጥ ብዙዎች ለመክፈል ወደ ይሉም አሉ ለዚህ ነገር ይከፈላል መጀመሪያ እንደምን በነጻ ነበር ምሰረዋል የጀመርኩት አንድ ጓደኛዬ እስቲች ልጅ ነገሩ አላማረኝም ና ፈትሽልኝ ብሎኝ አካውንት ቀይሬ በነጻ ነበር የጀመርኩት አለ ስራውን ከዛ በኋላ ግን ይህ ነገር እየተሰማ ሲሄድ ከፍተኛ ገንዘብ የማገኝበት ስራ ሆነ ለመክፈል ደግሞ ወደ ኋላ የሉም እነዚህ ሰዎች እንዲ እንዲህ እያደረጉ ይህንን ስራቸውን የሚሰሩ ሰዎች አሉ አስቀድሞ ለማረጋገጥ ለሚፈልጉ ማለት ነው እና ሎያሊቲ ኢንስፔክተርስ ተብለው እንደ የ ሁኔታው የሚቀበሉት የገንዘብ መጠን ቢለያይም ግን ለዚህ ስራቸው ማለት ነው ታማኝ ነው አይደለም የሚለውን ነገር ለማረጋገጥ እነሱ ይከፈላቸዋል ያ ሰው ደግሞ ቁጭ ብሎ መረጃ ይመጣለታል ማለት ነው ዛሬ በዚህ ወጣ በሰሜን ወጥቶ በደቡብ ተመለሰ ይህንን ጻፈ ይህንን አለኝ እየሞከርኩ ነው ልገፋው እንግዲህ ምን ማለት ነው ወደ ሴጣን ገደሉ ነው እነዚህ ሰዎች እየተገፉ ያሉትና ይህንን የሰዎችን ታማኝነት ለመፈተሽ በሚል ሆን ተብሎ ይሄ ነገር መደረግ የለበትም ታማኝነት በፈተና ይገለጻሉ ብለን ያነሳ ነው ይሄ ነው አንድ ሰው ልጁ ቸኮሌት በሌለበት ቦታ ላይ ጋሪውን እየገፋ እየተጫወተ ነው ያለው ቸኮሌቱን አፍንጫው ላይ አስቀምጦ አትብላው ማለት በትኛውም ሁኔታ ላይ ሰው የራሱ ድክመት ሊኖርበት ይችላል ስለዚህ እንጂ ሰውነሽ ነሽ ለመቀየር ነው የሚሰራ ወይ ደግሞ ያን ደካማ የሚያወጣበትን አጋጣሚዎችን ሲሸሽ ነው የሚኖረው እሱ እየሸሸ አጠገቡ አምጥቶ ደግሞ እንዲህ ሁንልኝ ማለት ሰዎች ላይም በጣም መጥፎ ስራ መስራት ነው ተገቢ አይደለም ብለውም የሚያስቡ ሰዎች አሉ ግን እንደ ቢዝነስ በሳምንት እስከ ሁለት ሺህ ዶላር ጃፓን ውስጥም ብራዚል ውስጥም ያሉ ሴቶች ደግሞ ይህንን ስራ የሚሰሩትን በተመሳሳይ እስከ ሰላሳ ዶላር ድረስ ይከፈላችኋል ተብሏል እና ሰውየው ምንም በማያውቀው በማያውቀው በቃ ይታጠራል ተጠልፎ እየወደቀ ነው በማያውቀው